ጌታ ይባረክ። ግዜሽ ደርሷል። አንድ ዛሬ ቀን ምን ነበር? ቀን ምን ነው? ቀን ሰዓት ስንት ነበር? ሰዓቱን ያጀልኝ። ቀኑን ያጂ፣ ወሩን ያጂ፣ ሰዓቱን ያጂ። በደንብ ስሙኝ። መፈራትን በፊትህ እሰዳለሁ። መፈራትን በፊትህ እሰዳለሁ። መፈራትን በፊትህ እሰዳለሁ። የምትሄድበትን ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶች ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። ኢየሱስ ጌታ ነው። የምትሄድበትን ሕዝብ ሁሉ እኔ አስደነግጣለሁ። ጌታ ይችላል። ጌታ ይችላል። በደም ሰማችሁኝ። እጅግ ከፍ አድርግ ዘ የውላቸው አንዳንድ ሰው ስሙኝ። ከሰኞ ጀምሮ፣ ከማክሰኞ ጀምሮ፣ ከሮብ ጀምሮ፣ ከሐሙስ ጀምሮ፣ ከሶስት ቀን በኋላ፣ ከአምስት ቀን በኋላ፣ ከሰባት ቀን በኋላ የሰራዊት ጌታ እግዚአብሔር እንዲህ ብሎኛል፣ የትም ሀገር ግባ፣ የትም ከተማ ግባ፣ የተኛው ሰው ይሆን እኔ በፊቴ ሞገስ ይሆናለሁ። እኔ በፊቴ ሞገስ ይሆናለሁ። እስከ ዛሬ የተከለከላቸው ነገሮቻችሁ ሁሉ አሁን ይፈረማል። ለአንዳንዱ ይፈረማል። ለአንዳንዱ ያለቀ ይሆናል። ታሪካችሁ ሁሉ ይቀየራል። እዚህ ማን ነው? አያት ስም ካሳ፣ ካሳ አያት ካሳ የሆነ ሰው በዚህ በኩል ሃሌሉያ። የሁላችሁ አያታችሁ ካሳ ካሳ ነው። ካሳ ይሄ ካሳ ካሳ ጌታ መልካም ነው። ካሳ ባስቲ አንተም ካሳ ነው። ጌታ መልካም ነው። እኔ ዛሬ እጸልያለሁ፣ ለሁላችሁ እጸልያለሁ። ጌታ መልሳለሁ። እስቲ አሜን። ዛሬ እርግጠኛ ሆኜ እናገራለሁ። ላየው ሰው ሁሉ እግዚአብሔር ይናገረኛል። አሜን። የሆነ ላንቺ ላንተ ብዬ አይደለም፣ አያለው እግዚአብሔር ይነግረኛል፣ ይነግራቸዋል። አሜን። ጸጋው በእጥፍ ያገኛቸዋል። አሜን። ደግሞ ታሪካችሁ ይቀየራል። አሜን። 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 ባለፈው ሳምንት እንዲህ ብዬ ያወራ ነበረ። ከዚህ በኋላ ማን ነው? በርካታ መንፈሳዊ ልጆች አሉ። ነቢይ፣ እኔ እንዳንተ አገለግላለሁ የሚሉ አሉ። እስከ ዛሬ የማገለገል በጻን ከሆን በራሴ ፈቃደኝነት ለእናንተ አስረክብ ያለሁ። እኔ አሁን ደግሞ ሌላ ክብር አምጥቻለሁ። አሜን አትልማ? አሜን። እስቲ አሜን። አሜን። እስቲ አሜን። አሜን። እርግጠኛ ሆኜ የምናገረው ነገር ማን ነው? ማሚዬ ይታል ስካርፕ ይለሽ ደስ ያልችልኝ። እዩ እንደዚህ እኔ ዝም ብዬ እንደዚህ አይኔን ባስር አስርኩ ልበል። አንድ ሰው የፈለገ ሰው ማለት ነው
እጄን ይዞ ማነው ጎትቶኝ ከሆነ እንደዚህ አምጥቶ ማነው አምጥቶ እኔን አምጥቶኝ እንደዚህ አቆመ ማነው እዚህ ጋር የሆነ ሰው ቆሟል እስቲ ጸልይ ብል እኔ ጸልያለሁ ላንቲ አልገባ አሁን ለምሳሌ ማነው ነይ ከፊትሽ ያለው ወንድ ነው ሴት ነው ይታወቃል አይታወቅም አይታወቅም አይደል አይታወቅም ይኸውላችሁ መቼም እንደው ነቢይ ምን አመጣ እንዳትሉ እንጂ እኔ ከዚህ በኋላ ሳገለግል ማለት ነው ይኸው በጌታ ፊት ነው የምናገረው አንድ ሰው መጥቶ እጄን ይይዛል እንደው ጸጋይ ለማየት ማለት ነው እጄን ልብሱ እንደዚህ ነክቼ አይደለም እንዲህ ቆምና ማለት ነው አንቺው ሃሌሉያ ምን ማለት ነው ያውላችሁ የውስጥ አይን ሲከፈት ይሄ አይን ያስፈልገም ከዚህ በኋላ ምን አገለግለ በዚህ ሳይሆን በዋናው አይን ይሆናል አይናችሁ ይከፈታል ክፋት አያገኛችሁ አንቺም በብዙ መከራ ተንከራተሻል አንቺም በብዙ መከራ ተንከራተሻል እውነት ነው አንቺም ከኢትዮጵያ ውጪ ብዙ ዞረሻል እውነት ነው አንቺም በጣም ብዙ ዞረሻል ያለው ጉዳይ ሁሉ እዛን ዞረሽ ላንቺም አልተመቸኝ እውነት ነው ለባለቤትሽም አልተመቸኝ ህይወት ሁሉ ባዶ ሆኗል አንቺው ከሩቅ ቦታ ራሱ እዚህ ሀገር የመጣሽው ማለት ነው ነገርሽ ሁሉ ቦታ እንዲዝ ነው የሆነ የቀበሌ ቤት ያለው እውነት ነው እምቢ ብሏል አላልቅም ብሏል አሁን እንኳን ተጨንቀሽ ግራ ጉዳይ አይሆንም ብለሽ ልትሄጂ ነው ያለሽው ዛሬ እግዚአብሔር እንዲልሻል መፈራተን በፊትሽ እሰዳለሁ አሜን የምትሄጂበት ህዝብ ሁሉ አስደነግጣለሁ አሜን ሃሌሉያ እጅ ከፈረሰ እዚህ የኔ ጉዴ ሁሉ በዚህ ወደ እጄ ይገባል ይኸውልሽ በደም ስምኝ ለሳታ ኮራጀነት ከማማሳ ኮራጀነት እንዲህ በዚህ እኔ በዚህ ከዚህ በኋላ ሙሉ አውሮፓ እየዞርኩ አገለግላለሁ እንጂ ይኸውልሽ ሙሉ አውሮፓ ታገለግያለሽ በቅባት ታገለግያለሽ ባህል ታገለግያለሽ እኔ ካች እስኪ ካህኑ በኋላ በሲ ካህኑ በኋላ ሚላኖ ከየት መጣሽ ከሚላኖ እኔ መጣሁት ጂሱስ ወለት ታጅብጃባቺ ሰማሲ ባንታል ኩይኮራ ኮራ ወጣሁን ትልቁን ተራራ ሁሉም በግልበት እትዬ ላንተ ለመሰመት ታትዬ በታሰሩ መንፈስ መታ ደስታን አጠገብከኝ ጌታ ሲገርመኝም በአይን ማበሰ አፌን ደግሞ በሳቅ ሞላ አምላኬ ክብርነኝ አምላኬ ክብርነኝ አምላኬ ክብርነኝ ሌላ ምን መናሻለ ኢየሱስ ክብርነኝ ኢየሱስ ክብርነኝ ኢየሱስ ክብርነኝ ሌላ እጆች ከፍ በርሴ ባታርኩት ኮራ ኮራ ወጣሁን ትልቁን ተራራ ሁሉም በግልበት እትዬ ላንተ ለመዘመር ታትዬ አሜን አትዬማ እኔ ምልሽ ማይ ቢ ትውቅ ሪሌሽን እንዴት ነህ ሰላም ብለሽ ታገኝሽ ልል ትውቅ የለማ ከኔ ጋር ትውቅ የለንም በፍጹም የለም ናይ እጅሽን አምጪ እስኪ አሃ ያዥ እነዚህ አንተ ማጸን ከዚህ በኋላ ስራ ትጀምራለህ አንቺ ልጅ አለሽ የለኝም ውለጅ አሁን ሃሌሉያ ሱዋትን ባታልኩ ኮራ ኮራ ወጣሁን ትልቁን ተራራ ሁሉም በግልበት እችዬ ላንተ ለመዘመር ታትዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝ እምባዬን ማበስ አንድ ሰው አለ ወሲ አምላኬ ክብርልኝ አምላኬ ክብርልኝ አምላኬ ክብርልኝ ሌላ ምን ክብር ጌትዬ ክብር አባባ ጠላቴ ዛሬ ግራ ይገባ አለካ ያለው የማንነቴ አንተ ዘመልክ ችወት ህልልታ
ክብር ጌታዬ። አሹ ብለሲ አሹ ያውላችሁ በዚህ ወር ዛሬ ጧት ጸልያለሁ። አንድ እርግጠኛው የምናገረው ነገር ኬት እንዴት ሆኖ ቤት በኩል እንዳትይ እንጂ እግዚአብሔር ለህይወትሽ ዋና ዋና የምትዩ በዝኩን በዝኩን ያዘጋጀልሻል። እኔ ግን ያጀልኝ እኔ ዛሬ አንድ ቃል አውጣለሁ። በሚገባው በአዲሱ አመት እርግጠኛ ሆኜ እናገራለሁ ከዚህ ጉባኤ ውስጥ ብዙዎቻችሁ የራሳችሁ ቤት ይኖራችኋል። አሜን። መኪና ይኖራችኋል። አሜን። ወንድ ልጅ ትወልጃለሽ። አሜን። ወንድ ልጅ ትወልዳለህ። አሜን። ጸጋ ያገኛችኋል። አሜን። በኢየሱስ ሆነላችሁ አለ ጌታ እግዚአብሔር። እንዲህ አለ አንቺ ገና ሳትወለጂም ማነው ብርሃኑ ነው አየው። ብርሃኑ የባለቤቴ አባት ናቸው። የባለቤትሽ አባት? አዎ። የክብራም ጁትነተ ወድ ሃሌሉያ ላንተ ብዘመረ ማን ነው ሚከራከ ማን ነው ሚለው ቀረ ማን ነው ሚለው ቀረ አንድ ሰው አለ እሺ ይወራ የጌታዬ እስራ ይወራ የአምላኬ እስራ ይወራ የጌታዬ እስራ ይወራ የአምላኬ ሰው አይሆንም ሲሉኝ ሰው አረገኘት ጌታዬ ጌታዬ ጀጀኔ ሆነልኝ መከታ ጌታዬ እንዳሰብ ሳይሆን እንዳሰበልኝ ነው ጌታዬ ገና መቼ አየሁ ይሄ ጅማር ገና መቼ አየሁ ይሄ ጅማር ገና መቼ አየሁ ይሄ ጅማር እስቲ አሜን። ባለሽ እኔ በስጋ ባላቆም ግን በጣም ማነው በጣም በብዙ ደክሞ እዛ ቢገባ እዛ ቢገባ እዛ ቢገባ ነገር ሁሉ ተቆልፎ ሰው ነው የሚያሳየ። ምንም ስራ እሱ ስራ መርጦ አይደለም ግን ስራ ሁሉ ዝግ ሆኖበታል። ምንም አልተመቸውም። በብዙ ቦታ ዞራችኋል ግን በየሀገር ሁሌ ክሳራ ሆኖብሻል። በየሀገር ዞራችሁ ማነው በሁሉም ሀገር ሁሌ ክሳራ ሁሌ ክሳራ ሁሌ ክሳራ እስከ አልተመቸሽም። ያው ጌታ እንዲህ አለ ልጄ ሃይማኖት ለታች ሰማሲ መስካናችን እናበዛለ በከበር ላይ ከበር እንጨምራለ ይሄ ሁሉ ያስብሃ ከዚህ በላይ ጭወት ይገባሃ መስካናችን እናበዛለ በከበር ላይ ከበር እንጨምራለ ይሄ ሁሉ ያስብሃ ከዚህ በላይ ከበር ይገባሃ ይገባሃ አቤቱ ውበት እጅግ ያስደንቃል የፊትህን ብርሃን ማን አይቶ ይቆማል አቤቱ ውበት ሃሌሉያ የምሰማው ልንገርሽ ልጄ ሃይማኖት አይዞሽ ከዛሬ ጀምሮ ያንቺን ነገር ሁሉ መልካም አደርጋለሁ። እኔ አባትሽ እግዚአብሔር አምላክ መሆነ ሰው ሁሉ ይወቅ ዘንድ ያንቺ ጉዳይ ሁሉ ቦታ አስይዛለሁ። አሜን። ባንቺ ምክንያት ላንቺ ብቻ አይደለም ራሄል ራሄል እህቴ ነች። የት ናት? ሷ ከአሜሪካ መጣለች። ልጇ ታመባት። ሙሉስ? አዎ ሙሉ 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 ማበት ኤፒሊፕሲ ያማዋል። ሙሉ ማበት ሙሉ ማበት እህቴ ናት። ከሆላንድ የምትኖር ናት። ካንቺ ጋር በጌታ አይደለችም። አዎ እህቴ ናት። ብሩክስ? ብሩክ በጌቴና ጀርመን ነች ያለችው። ይጎበኛት አለዋል ጌታ። አሜን። ወለታ ጅብጀባች ሰማሲ ደልደል ይሸተኛል። ኦ ማሸነፍ ማሸነፍ ይህን ተራራ ሜዳ አድርጌው ልለፎ ደልደል ይሸተኛል። ኦ ማሸነፍ ማሸነፍ ይህን ተራራ ሰባ ብሬው ልለፎ ይታየኛል ይታይ ብዙ ነገር ያየሁትን አይዋል አንድም ሳይ ይታየኛል ይታይ ኢየሱስ ጌታ ነው።
and bazaga anti aw zi agar yallo gude gullu befitsum lanche kabad naw ene gi zari and kalaw talla amen betam yegerame lengerachu kudusanoch zi yallachu hullachu and eji gafar gize endo andanso begeta libede befitsum yemay mokor neger keji yewotaw yihun yalleke yihun endo bega tasfa qorta yallo gude kale and chance setay zari kalaw talle እግዚአብሔር የምትወደው ያንተ ነው ወደ እጅ ያስገባል እንደምንም አልገው ወደ እጅ ይገባል ያም ወደ እጅ ይገባል እኔ የማውደ ሊንገራቸው ያለቀ ነገር ከእጅ ወጣው ነገር ድጋሜ ሲገባ ነው ማያው እግዚአብሔር እንደነ ያለ የምገባው አዲስ አመት የምርኩ አመት አደርግልሃለሁ እኔ ካንቺ ጋር ሆናለሁ እስቲ የኔ ጉዳይ አይበላም እንዴ ትዳርሽ አይበላም ልጆችሽ አይበሉም ቢዝነስ አይበላም እቅድ አይበላም ራዕይ አይበላም ዶክመንት አይበላም የገረመ ጉዳይ ልንገራችሁ መፈራተን በፊት ይሰዳለው የትም ከተማ ግባ የትም ወንበር ግባ እኔ ካንተ ጋር ይሆናለሁ በክፉ የሚያይ ሁሉ ከዚህ ሐሳባቹ ይቀይራለሁ እኔ ካንቺ ጋር ይሆናለሁ አለ ጌታ አንድ በጸጋ ሁለት በፋይናንስ ሶስት በልጆች ይባርክሳለሁ አሜን አሁን ከእጅሽ እንቢ ያለው ለብዙ አመት የቆየው ደግሽ ወደ እጅሽ አስገባለሁ ኢትዮጵያንም ሰጣውሽ አውሮፓንም ሰጣውሽ ዓለምንም ሰጣውሽ እኔ ካንቺ ጋር ነኝ ባልሽ አሱዚ መቶ ይቀባል ከዛሬ በጸጋው ያገኝሽ አሜን በጌታ በኢየሱስ ስም በለታችን ቀባች ሰማሲ ሰይ በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራ የሰራው ልቤ ቅልጣለ በፍቅሩ ትኩሳ ሰላም የሞላ ብትገቡ በእኔ ቤት ከምድር በታች ከዘን በላይ እኔ ያላየው መሱ መሳይ እኔ ያላየው መሱ መሳይ አብ ያከበረው ጌታ እሱ ብቻ እንደ ውበትማ የለው ማቻ እንደ ውበትማ ስለዚህ በርስኪ ከሱ በላየ ከሱ በላየ ከጌታ በላየ ከሱ በላይ ከኢየሱስ በላየ ከሱ በላይ ለነባኦል ሰው የሚሰግደው ፊቱን የሚቧጭር የሚጨፈረው በሳት የሚመልስ እኔማ መልከው የአብርሃም አምላክ ወዴት ሄዱ ነው ወዴት ሄዱ ነው ወዴት ሄዱ ነው ሃሌሉያ ወዴት ሄዱ አሜን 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 ያጂ ነዚ ከዛሬ ጀምሮ አንኛ በእጅሽ ድንቅ ታምራት ይሆንልሽ አሜን ሕይወት ሁሉ የክብር ይሁን አሜን አሁን ጌታ ጸጋ ያገኝሽ አሜን እድሜሽ ሁሉ የክብር ሆኖልሻል አሜን ይሄን ጭምር ጉረሽ አሜን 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 እኔ ዛሬ የማይወደው ለንገራችሁ እንደምን አማቴ ሻለኛ በብዙዎቻችሁ ላይ እኔ የማይወጣ ጸጋ ይወርድባችኋል አሜን ጸጋው ይወርድብሻል መርገም አገኛችሁ አሜን ታሪካችሁ ሙሉ ይሆናል አሜን ነገሮቻችሁ አዲስ ይሆናል አሁን የጌታከን ያገኛችኋል የገረመ ሊገድ እሺ ወንበር ላይ ወጣ እንደዚህ ቶሎ ብለ ወንበር ላይ ወጣ እንዲያርግዝ ወጣች እኔብል እኔ ከዚህ በኋላ ከዚህ በኋላ ለኔ የሚሆን በረከት ለኔ የሚሆን በረከት ከየትም ሳይሆን የሚገኘው ከየትም ሳይሆን የሚገኘው ከየት ነው ከዚሁ ከመሬት ከየት ነው ከከርሰ ምድር እህ ከከርሰ ምድር ያንተ ዋና አይቅሪ ምንድን ነው የከርሰ ዋናው ቅድ የከርሰ ምድር ማዕድናትን አውጥቶ ሰርች ቶሎ ነው ታዲያ ጂስ እኔ ታጅወት አለ ሰው ያልነበረውን ወደ መኖር ወደ መኖር በቃሉ ጠርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኩት ጌታን አመንኩት ይበሳል ብዬ መዝሙር ሃሌሉያ እኔ የማየው ጉዳይ ላድርጋችሁ የማየውን ላድርግ የማየውን የማየውን ላሳያችሁ በእናንተ ፊት ያቆመ ጌታ ነው እኔ የማየው ጉዳይ ልንገራችሁ ኃጢአተኛም ሁን አስቸጋሪ ሁን ትልቁ ሁን ትንሹ ሁን እኔ ዛሬ አላቀም የወረቅ ባት እንዲህ ያገኛችኋል ኢየሱስ ጌታ ኢየሱስ በሁለት አሳና በአምስት እንጀራ አምስት ሻበልቶ ታምረን በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ አንድ ሰው አለ ወይ
Yeah, chill.